allayamo gori danganya margau danganya margau kun zimidir lai simun sayanesaw mawalna simun sayanesaw mader yemaychil andi sew alla bakat marrazaw ey sew betam emigermachu mani meslachual eski negaru mani meslachual rikum zemeda zemedkun ande ustaz alle muslim ust ande jagna alle سلا مسلمو امطات سلا كريستيانو امطات سلا كريستيانو افطاطر سلا مسلم افطاطر بمصحف سندو حق حقوان نچ نچوان سايون حق حقوان كلچ بلو سايساسات سايزنف سايوارد انيالم سايوارد مصحف يصاف عند جغنا استاذ علي اسكي ما انه يا استاذ جغنا زمنكون يميفراو በየቀኑ ስሙን የሚያነሳው ሰውየው የኛ ኡስታዝ አይናገርም የኛ ኡስታዝ አይናገርም የሚገርማችሁ ነገር አይናገርም ስለዚህ ሰውዬ ሲለምንም ሲሰድቡት አይናገርም ሲዘልፉት አይናገርም ሲያሽሞጡት አይናገርም ምንም ነገር ሲያድርግ አይናገርም ነገር ግን ሪኩም ዘመዳ ዘመድኩን ይሄን ሰውዬ ሳይናገር መዋል ማለው አይችልም ማን ይመስላችኋል አቲካ ቢን ደላ አህመድ ጀመል አይ ተኩማ አህመድ ጀመል ሰውነት አቡ አህመድ ጀመል ይያሉ ነው ምፍታ አህመድ ጀመል ይያለ ነው በቃ ይታወቃል ስለ አህመድ ዲን ጀመል ሳነሱ እስልምናን ማጥቃት ከፈለጉ ይገርማችኋል ስለ ጀበሉ ጀምጀም አህመድ አው ጀምጀም አህመድ ሱመያ ፋጡማ ጀበሉ አው ጀበል አው ጀበሉ ነው በሉ ጀቢላ አቡ ሃይደር ሚካካትሰል ሳፊያ ጀበሉ ህክማ ጀበሉ ይያሉ ነው አቡ ኢትዮጵያ አህመድ ዲን ጀበል ፋጡማ ጀበሉ ነው አው ጀበሉ ነው ሰሜን ሸዋ ፋጡማ ሪኩም ዘመድኩን ስለ ጀበል ዘኪያ አው ትክክል ሰፊያን አቡ ሃይደር ትክክሉም ስለ ጀብ ፋጡማ ስለ ጀበሉ ሳይናገር መዋልም ማደርም አይችልም ዘመድኩን ዑመር አህመድ ጀበል ተራራው ሳያት ኢማም አይመኒ ሌላ ነገር እናውራ የሚገርማችሁ ነገር ስለ አህመድ ዲን ጀበል ማለት ነው ጀበሉ ኢማን ኦኬ ጀበሉ አዎ ጀበሉ ነው በሉ እስኪ ስሙን አብዙልኝ እስኪ ኤን ኡስታዝ አቡ ሃይደር አላህ እድሜያቸውን ያርዝምልን እነዚህ ሁለቱ ብርቅዬ ኡስታዞቻችን ኡስታዝን ያሲን ኑሩ ኦኬ ጨምሩ የማይገፋው ጀበሉ አንድ ቀን ጀበሉ ስለ ሪኩም ዘመዳ ዘመድኩን ወይንም ስለ ክርስቲያን መጥፎነትም ጦርነትም ምንም ክፉ አንድ ቀን ቃል ወጥቶት አያውቅም አንድ ቀን መጥፎ ቃል ወጥቶት አያውቅም የሚገርማችሁ ሳራ ጀበሉ አብዲ ጀበሉ ሐሙ ጀበሉ አዎ ፋጡማ ጀበሉ በሉኝ የዘመድኩን ራስ መጠጥ እሙ ኑህ አዎ ጀበሉ ነዋ አሚናት አህመድ እሪኩም ዘመዳ ዘመድኩን እዚህ ምድር ላይ አላህ አንድ ሰው እንዲፈራ ተንቦቅቦቆ ሽንቱን እንዲሸና ስሙን ሲጠራ የተንቀጠቅ ዛሬ የሚገርማችሁ አሳያችኋል ቪዲዮ ዘመድኩን የጀበሉን ስም ሶስቴ ከጠራ በኋላ ፌንት ነቅሎ ደረቱን እንዲአርጎ መተንፈስ አቅቶት ለተወሰነ ደቂቃ ትንፋሹ ተቆርጦ አላህን ይመለሰለት ትንፋሹ ተቆርጦ ነበር ዛሬ እሪኩም ዘመዳ ዘመድኩን ዛሬ ሞቶ ነበረ እሪኩም ዘመዳ ዘመድኩን የጀበሉን ስም ሲጠራ የአህመድ ዲንን ጀበል ስም ሲጠራ ላሽ ብሎ ጠፍቶብን ነበር ዘመድኩን ወይኔ ዘመድኩን ሞተብን ነበር እኮ አይ ዘመድዬ አረ እባክህ ተው ዘመድዬ ተው ሪኩምዬ ሪኩም ሰንደልገላ የኔ ሌባ የኔ የቲያንስ አጭበርባሪ የኔ ውሸታም መምህር የኔ ስደተኛው የኔ ጀርመን ትራስ ላይ አስደግፉ ቴሌፎን ቪዲዮ ኮንፈረንስ የሚያወራ ዘመድኩኝ ኧረ ላልክሰበት ብሎ በቪዲዮና በእንትን የሚቀርብ ሪኩም ዘመዳ እንፈልግሃለን ታስፈልግናለህ ለሙስሊሙ ትግል አንተ ዘመድኩን ታስፈልጋለህ አንተ ከሌለህ ሐቅ ሐቁን እንዴት እናወራለን
አንተ ነጭነጩን ትላለህ ነጭ ቀለም አጣቀው ክሪያቱ ማንተ የለበስከው ጥቁር መነጽር ነው እኛ ደግሞ ወታማሩት ዲቪ አንስ እኛ ደግሞ ሀቅ ሀቋን እናወራለን ሀቅ ሀቁን ስናወራ ራስ ምዳሪ ይገርማቸዋል ጀበሉ ሀቅ ሀቁን የሚያወራው የምጽፈውን ያነበበ ፌንት ለቅሎብን ነበር ሪኩ ايه دبترا ايه متتنيا دبترا موتو بالنبر اندو اسكي اندو لا سماچو زاري بتام ميگرماچو نگر مني اني زاري زاري اني ميگرماچو نگر تلانتنا سلا ዶክተር የክርስቲያን ዶክተር አለ ዘመድ ማነው ዶክተር ዘበነ ይባላል እና ስለሱ ጽፌ ነበር ስለ ዘበነ ምን በየኔ ጻፍኩት ዘበነ ሙስሊምን የማይነካ ምርጥ የክርስቲያን የተዋህዶ አስተማሪ ነው ስለዚህ ስላልነካህን ስለማትሰድብን እና መሰግናለን ብዬ ፖስት አደረኩኝ መቼ ትላንትና ይሄው እንድታምኑኝ ትላንትና ፖስት አድርጌ ነበር ስለ ዘመድኩን ማለት ነው ስለ ዶክተር ዘበነ እሚገርማችሁ ይሄው ረታላይ ዲቪኒ መንጫሰ ይሄው ወይ ተማሩት ዲቪኒስ ሁመን ይማሩ በይ ይሄው ሰዓቱ ቀኑ ትላንትና ያልኩት ይሄው ይሄው ስለ ዶክተር ዘበነ ያልኩት እስላምን የማይሰድበው ብቻኛው የተዋህዶ መምህር ዶክተር ዘበነ ነው በዬ ትላንትና ቪዲዮ ላይ ፖስት አደረኩ እሄን ካደረኩ በኋላ ሪኩም ዘመድዬ በጣም ከመቃጠሉ የተነሳ ያለውን ተመልከቱ ይሁ ስሙ ብቻ እናት ምን ያለ እንዳለ ወራነ ጣሊያንስ በከሎ ለጥረት ሐለ እንደብን የመንጫስ ወይ ተማሩት ዲቪአንስ ሁመን ማሩ በይ ከነከከኩም ንሐለ ሊን ተማሩት ያትጃ ገመጁ ፊ ከበጀ ሳኒ ቀበኒፍሰል አራጅ እስላም ይላል ልብ በሉ ወራነ ጣሊያንስ በከሎ ለጥረት ሐለ እንደብን የመንጫስ ወይ ተማ እደግሞ አለው ማን ማሩ በይ ደግሞ አለው ፈርቷልኩ ተንበቅብቋል ሰውየው ወራነ ጣሊያንስ እሪኩም ዘመዳ ዘመድኩን የሚኖር ተባላችሁ አይደል እስከ መቼ ነው እስከ መቼ ነው አህመዲን ጀበል እየተናገረ የሚያስፈራን የምንፈራው እኔ ግን አንድ ጥያቄ የምለው እስኪ አህመዲን ጀበል እንደው ለአላህ ብላችሁ ክርስቲያንም ስለ እግዚአብሔር ብላችሁ አህመዲን ጀበል አንድ ቀን ስለ ሞት ስለ ጭፍጨፋ ስለ መግደል ስለ መጋደል ሙስሊሞች እንደዚህ ያርጉ ክርስቲያኖች እንደዚህ ያርጉ ብሎ ያውቃል አህመዲን ጀበል በከሎ ለረት ሐለ አህመዲን ጀበል አንድ ቀን ተናግሮ ያውቃል አንድ ቀን እንኳን ወይኒ ዘመድኩን እኔ ለፍራል እኔ ለምቦቅቦቅል እኔ ልሽናል እኔ ሱ ሪሌሽን ትልልቀቅል ዘመድኩን ስሙ ብቻ እኛ ጋር ወንድ የለም ወይ እኛ ጋር የታጠቀ ሱሪ ለበሰ ክርስቲያን የለም ወይ አህመዲን ጀበልን የሚደፋልን የሚገድልልን ጀበሉን እንትን የሚያደርግልን እያለ ነው ጀበሉ አህመዲን ጀበል እንዲገደልብን ፕሮፓጋንዳ እየሰራ ነው አህመዲን ጀበል በክርስቲያን ዘንድ ቀለበቱ ገብቶ እንዲገደል እንዲገድሉት ሐሳብ እየሰጠ አይደለም እያነሳሳ ነው አድቮኬት እያደረገ ነው ሰዎችን
ሰውጭን ማኒፌስቶ እየፈጠረ የውሸት ትርክት የውሸት ትረት እያደረገ እስከ መቼ ነው አህመዲን ጀበል ጭንቅላታችን ላይ የሚቀመጠው? እስከ መቼ ነው አህመዲን ጀበል ሱሪ የታጠቀ ክርስቲያን ሱሪ የለበሰ ቀበቶ የታጠቀ የተዋህዶ ልጅ መቼ ነው አህመዲን ጀበልን የሚያጠፋው? መቼ ነው አህመዲን ጀበልን የሚገድለው? እያለ ነው ዘመድኩን ዋንድ የጠፋ ወይ ብሎ በእኛና በክርስቲያኖች መካከል ጦርነት እያነሳ ያለ ቆሻሻ ግማቻም ብስብስ ዲቃላ የዲቃላ ልጅ የሆነው እሪኩም ዘመዳ ዘመድኩን መምህር ነኝ የሚል ከአንድ እኔ እኮ በጣም የሚገርመኝ ነገር መምህር ሰውን አይሰድብም። መምህር ክፉ ቃል አይናገርም። መምህር የጥበብ ቃል የእውቀት ቃል መንፈሳዊ ቃል ሰማያዊ ቃል የፍቅር ቃል የእግዚአብሔር ቃል የመገለጥ ቃል ነው የሚናገረው መምህር። አንድ ክርስቲያን መምህር ከሱ የሚጠበቀው ይሄ ነው። ከዚህ ውጪ አንድ ክርስቲያን መምህር ጥላቻ፣ ስድብ፣ ሞት ካካ ብሎ እስከ መናገር የሚደርስ ሰባኪ ክርስቲያን አስተማሪ ከእሪኩም ዘመዳ ዘመድኩን ውጪ ሊኖርም አይችልም ኖሮም አያውቅም። እናዝናለን እኛ ሙስሊሞች ለእናንተ ክርስቲያኖች በጣም አርገን እናዝናለን። በጣም ነው የምናዝንላችሁ። ለምንድን ነው እንደዚህ አይነት ቆሻሻ የወረደ ርካይ ዝቃጭ ሱሙኒ አምስት ሳንቲም መልስ የሌለው ዝርዝር እንኳን የማይዘረዘር የተበሳሳ ቆሻሻ ሳንቲም ዘመድኩን እሪኩም ዘመዳ ዘመድዬ የኛን ብርቅዬ አስተማሪያችን አይደለም ሊናገረው እኛ ሙስሊሞች እንኳን በሙሉ አይን ልናየው በሙሉ አይን ልንመለከተው የምንሳሳለትን ጀበሉ ኡስታዛችንን ታሪካችን ተራራችን ዕውቀታችን ፍቅራችን አጥንታችን ደማችን እኔ ጀበሉ ከሚሞት ጀበሉን ከምትገድሉ እኔ ንገሩኝና ቦታውን እኔ መጥቼ ጀበሉ አና ፊዳ እኔ እሰዋለታለሁ ለጀበሉ አንገቴን በቀኝም በግራም ከፊትም ከኋላም ለጀበሉ አንገቴን እሰጣለሁ። የሙስሊም ኡማ አውራ ነው። የሙስሊም ምሁር ነው። የታሪክ ተመራማሪ ነው። ሩህሩህ ነው። ደግ ነው። ዝምተኛ ነው። ኮስታራ ነው። ቆፍጣና ነው። ፈሪሃ አላህ ያለው ነው። ቆሻሻ አይደለም። ሙስና የሚበላ አይደለም። የሚሳደብ አይደለም። የሰው ገንዘብ የሰው ሀቅ የሚበላ አይደለም። ሴት የሚያገለባብጥ አይደለም። ከዘመኑ ሰው ከዘመኑ ቢዝነስ አይደለም። ከመንግስት ስልጣን እንኳን ስልጣን ያልጠበቀና ስልጣን ከፖለቲካ ጋር እጁን ያላነካካ ንጹህ አስተማሪያችን ነው። ምን አደረጋችሁ? ጀበሉ ምን አደረጋችሁ? እስር ቤት እያለ እኮ ክርስቲያን ሙስሊም ሳይል ሲያበላ ሲያጠጣ የነበረ ነው። ለዚህ ደግሞ ውሻ የውሻ ልጅ የ360 ይሄ ማነው ስሙ ይሄ የእንትን ተቃዋሚ የታሰረው የነበረው የእሱ ቀላቢ ነበር። ማሳጅ እንኳን ሰውነቱ እንደዛ በስብሶ ሰውነቱ እንደዛ እንኳን መቆም አቅቶት አያጅቡ ጀበሉ ማነው ኡስታዝ አህመዲን ጀበል ይባላል። መቆም አቅቶት ኡስታዝ አህመዲን ጀበል ነበረ ሄዶ በዛ ብርድ እንዲህ እያረገ እያሻሸ እንዲድን ያደረገው ምግብ እንዲበላ ያደረገው ስጋ መረቅ የስጋ መረቅ እያመጣ ከስብራቱ እንዲድን ያደረገው ማን ነው? አህመዲን ጀበል ነው። ታዲያ ይህ ሰው ሊመሰገን ሲገባ፣ ሊወደድ ሲገባ፣ ሊከበር ሲገባ አብሮ የታሰሩት ሀብታሙ አያሌው ለዚህ ምስክር ነው። ሀብታሙ አያሌው ዛሬ ቆሻሻ ቢሆንም ተወጥቶ የማይናገር ካዲ ቡችላ ቢሆንም ማለት ነው ሀብታሙ አያሌው ተሰባብሮ እስር ቤት እያለ ቀና ያደረገው ቁስሉን የውሻ ቁስል አድርጎ የፈወስለት እኮ አህመዲን ጀበል እኮ ነው።
ሌላ ሰው መሰለ አህመድ ዲን ጀበል ነው ሌላ ሰው አይደለም አንተ ግም የግም ልጅ ቆሻሻ ብስብስ ወይ ተማሩ አህመድ ዲን ጀበል ማከመጣ አይደለም አንገታችንን አንገትን ቀነጥሳለን አንገትን ቀነጥሳለን ወንድ የታጠቀ ወንድ የታጠቀ ክርስቲያን ወንድ የታጠቀ ክርስቲያን ነኝ ያለ ወንድ ነኝ ያለ ማለት ነው አህመድ ዲን ጀበል እንኳን ሄዶን ይነካው ይቅርና እስኪ በግልምጫይን ወንድ የሆነ በግልምጫይን ብቻ እንደዚህ ነው አንገቱን ነው እንቀነጥስለት አንገቱን እንቀነጥስለታለን ይሄ ንፍጣም ንፍጣል ልጅ ወይተማሩት ዲቢ አንስ ሁመኒ ማ አንገቱን ነው እንቀነጥስለት ተነከከኩም ለዚህ ነው ዛሬ ዘመድኩን መሞቻውን ስለሚያቅ ምናለ እግዚአብሔር ወይ ጌታ ወይ እኔ ተካኝ እኔ 48 ዓመት ሆኖኛል 2 ዓመት ነው ቀርቼ በቃ እሷ ምን እንደምትሆን አላቀም ስለዚህ እኔን የሚተካ ሰው አምጣለ ቆሻሻ በኢትዮጵያ ታሪክ አይተካም አንተን የመሰለ ቆሻሻ ዘመድኩን ነግራለሁ አንተን የመሰለ ቆሻሻ በኢትዮጵያ ውስጥ አይተካም አንተ የኢትዮጵያ ህዝብ የማያቀ ሰነዱሱ የማያቀ ቤተክርስቲያን ያልሾምች ኢትዮጵያ ያላከበረች አንተ ጸረ እስላም ጸረ ሙስሊም አንተ ሸባሪ አንተ ፈሪ ፈሪ ባትሆንማ ከሀገር ተሰደ የሰው ሀገር ተቀምጠ አታባላም ነበር ለምን ሀገር ገብታ አታወራም ለምን ሀገር ገብታ አታወራም መጀመሪያ የበላሁን የሰው ብርዳ ክፈል የበላሁን ያጭበረበርከውን በቲያንስስም የበላሁን ተዘጋ ብለ አንተ ካህዲ አንተ ይሁዳ ቲያንስ ግብር የማይከፍል መንግስትን የሚያጭበረብር መስሪያ ቤት መሆኑን ይያወቅ አለን ይስሰራይ ነው ክርስቶስ ምንድን ያለው ክርስቶስ እኮ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጧል ምን ማለት ነው የቄሳርን ለቄሳር መንግስት የሚጥለውን ግብር የሚጥለውን አዋጅ የሚጥለውን ማንኛውም ነገር ለመንግስት መስጠት ለመንግስት መመለስ ማለት ነው የእግዚአብሔር ለእግዚአብሔር አስራትን ነው የሚመለከተው የቄሳር ለቄሳር ግብርና ታክስ ነው የሚመለከተው የቄሳር ለቄሳር የሚለውን ህግ ክደ በቲያንስስም ታክስና ግብር ሳትከፍል አጭበርብረ ህግ ወጥ የሆነ መስሪያ ቤት እንደሆነ ህግ ወጥ አሰራር ደንብና ህግ ያልተከተለ ያሰሪና ሰራተኛ ደንብ ያልተከተለ የከስተመር ሰርቪስ እንትን ዲሰርሚሊቲ ያልተከበረ በዛ ያልተከበረ በውላ ያልተመሰረተ የቢዝነስ ግንኙነት ያደረገ በማጭበርበር ላይ የተመሰረተ አንዱን ብቻ በኮከብ ከፍ አድርጎ ሌሎች ብር ያዋጡ አንዱን ብቻ የሚያነክሱበት የቢዝነስ ኔትወርክ የሌብነት ኔትወርክ ማለት ነው ራስን ከፍ አርጋ አርጋ ሶን የማይለውጥ ጨጓራ ይፈውሳል ሶን ያሳድጋል ሲፈልግ ብጫ ያረጋል ሲፈልግ ጥርስ ያበቅላል ሲፈልግ ጸጉር ያበቅላል ሲፈልግ ጭገር ያበቅላል ሲፈልግ ቂጥ ያወፍራል ይያልክ የውሸት ሰፕሊመንት ይሸጥ የውሸት ተስፋ ዓለም ትዞራላችሁ ቤት ይኖራችኋል መኪና ታገኛላችሁ እንደዚህ ትሆናላችሁ ይያልክ የውሸት ተስፋ እየሰጠ እዛ ቢዝነስ ውስጥ እየሰበክ የሃይማኖት የሚመስል የ666 በእናንተ አጠራ አይነት ሃይማኖት የሚመስል ሰዎችን በቅጀት ዓለም ተስፋ አስቆረጠ ከስራ አስወጥተ ከትዳር አፋርሰ ከሰፈር ነቅለ ከሀገር አስወጥተ አምጥተ ራስን ክበክበ ለራስም ያልሆነውን ቲያንስ አንተ ዛሬ አፋውጥተ ስትናገር እግዚአብሔር እንደዚህ ነው ስለ እግዚአብሔር ብላችሁ ታዋጉ ስለ እግዚአብሔር እንደዚህ ነው እግዚአብሔር እንደስትል አታፍርም አታፍርም ወይ ህግ የለም ወይ እናንተ ጋር መጽሐፍ ቅዱስ አይገድብህም ወይ የቤተ ክርስቲያን ህግ የለም ወይ መጽሐፍ ቅዱስ አንተን አይገድብህም እንዴ እኛ እኮ ቁርአንና ሐዲስ ይገድብናል በዚህና በዚህ መውጣት አንችልም ህይወታችን ሁሉ በቁርአንና በሐዲስ የተሰፋ ነው ከዚህ ውጪ መውጣት አንችልም አንተ መጽሐፍ ቅዱስ አይገድብህም እንዴ አጥር የለህም እንዴ ወይስ እንደ ኢያሪኮ አጥር በውሸት በጩኸት በምናምን የፈረሰ አጥር ነው ያንተ ምን አይነት ቆሻሻ ማህይ ማስተማሪ ነው ባክ ላሰማችሁ ዛሬ ምን ሲል እንደነበረ ይሄው ወራና አሊያንስ በከሎለን ረካለን ዴቪን መንጫሳ
ወይ ተማሩት ዲቢአንስ ሁመን ማሩ በይ ስሙ አባ ትደውልብኛ ስሙ ምን እንደሚል ብቻ ስሙ ወራነ ጣሊያንስ በከሎለን ረት ሃለን ዴቪን የመንጫሰ ወይ ተማሩት ዴቪአንስ ሁመን ማሩ በይ ከነከቴ ምን ሃለለ ሊን ተማሩት ትጅታ ገመቱ ተበጀሳኒ አባንፍሰ መቼ አህመዲን ጀበል ስለ ክርስቶስ ፍቅር መች ተናገረ የተኛው ኡስታዝ ነው ስለ ክርስቶስ ፍቅር የተናገረ ከመጽሐፍ ቅዱስ ፍቅር ይልኩ ክርስቶስ ኢየሱስ የተናገረው ማለት ነው እኛ የተናገር ቁርአን ውስጥ እኮ የተናገረው ነው የሚበልጠው ይሄ ጳውሎስ የምትለው አንተ ሐዋርያ እኛ ሙስሊሞች ስማ ዘመድኩን እኛ ሙስሊሞች የክርስቶስ ሐዋርያ 12 ናቸው እንቀበላለን ችግር የለብንም ሐዋርያቶቹ ያጻፉትን ሐዋርያቶቹ ያልተናገሩትን እኔ ሐዋርያ ነኝ ብሎ 18 19 ደብዳቤ በክርስቶስ ስም የጻፈውን ውሸታም ጳውሎስን አይደለም እኛ ምንሰብከው ጳውሎስ እኛ አናውቀውም ማን እንዳመጣው ማናውቀውም ክርስቶስ ከስካረገ ከብዙ ዓመታት በኋላ የመጣ ሐዋርያ ነኝ ያለ ሰው ነው ፈላስፋ ይሁን የውሸት ሰው ይሁን የብዕር ስሙ ይሁን እኛ አናውቀውም ጳውሎስ ማን እንደሆነ ማን እንደሸለመው ምስክሮች አይደለም እኛ የምናውቀው 12 ሐዋርያቶች ናቸው ከሱ ጋር ስለ ክርስቶስ ፍቅር ከሆነ እኛ ቁርአን ውስጥ አላሁ ዐዘ ወጀል ስለ መርያም ስለ ዒሳ ሲናገር በትክክል ስለ ፍቅር ምን ማለት እንደሆነ ስለ እናት መታዘዝ ምን ማለት እንደሆነ ስለ አባት ስለ ልጅ ስለ ተለያዩ ነገሮች ከማንም በላይ የሚናገረው ቁርአን ነው ከተናገሩ ኡስታዞቻችን ይሄንን ይናገራሉ እንጂ ስለ አንተ ክርስቶስ ነው ፍቅር ጴንጤ መሰለ እንዴ አህመዲን ጀበል ጴንጤ መሰለ ወይ አህመዲን ጀበል ፓስተር መሰለ ወይ ወይስ ሐዋርያ ወይስ ፕሮፌት ወይስ አፖስተል መሰለ አይደለም ሙእሚን አማኝ አላህን የሚፈራ ባሪያ ራሱን ዝቅ ያደረገ ምሁር ነው ለሃይማኖቱ ስል ተሰዶ ባለበት ሀገር የታሰረ ሳይፈራ አንገቱን ለሞት ይሰጠ ደረቱን ለሞት ይሰጠ ጀግና ነው አህመዲን ጀበል አንተ ቆሻሻ እንዳንተ ሀገር በቃ ወደ ሀገራት ትሂድ አባቶች ሰብስበው ወደ ሀገራት ትሂድ እባክህ እዛው ጀርመን ቅራሉን ከዛ ደግሞ ፓይለቱ ደግሞ ደውልና ይኸው ኤርፖርት እኮ እየጠበቁ ነው በቃ ስለዚህ ኤርፖርት እየጠበቁ ስለሆነ እባክህ ዘመድ ደህንነቶች ይዞ ይገሉሃል እባክህ እዛው ጀርመን ቅር አይደለም ተብሎ የቀረው አህመዲን ጀበል እስር አለብህ ወድ ከሀገር ወጣ ሲባል አልወጣም ከሀገር ወጥቶ ወደ ሀገር ስትገባ እስር ተይዞብሃል ይታሰራ ለሃይማኖት ካልተሰርኩነ ካልሞት ምኑን የሃይማኖት አስተማሪ ምኑን የሃይማኖት አባት ሆንኩኝ ብሎ ነው የመጣው እንዳንተ አባቶች ሽሹ አላሉትም የኛ ሙስሊም አባቶች አንተን ሽሽ ነው አይደል ትክክለኛ ሐዋርያ ቢሆኑ ኖሮ አንተን የመከሩ አባቶች ትክክለኛ መስቀል የተሸከሙ ቢሆኑ ኖሮ ሪኩም ዘመድ አዘመድኩን ያላ ዳይ ወደ ሀገሪድ መስቀልን ተሸከም ተዘቀል ችግር የለው ሙት አንድ ልጅ ነ ቀበር ምትባለው እኛ ጋር ግን ኡስታዞቻችን ምንድን ያሉት ገቡ ወደ ሀገር አንድ ያመለጠ ኡስታዝ እኮ የለም እኛ ሀገር ውስጥ አንድ ኢህአዲግን ወያኔ ፈርቶ ያመለጠ ኡስታዝ የለም አንድ እስኪ ስም ጥራል አንድ ፈርቶ ተንቦቆ ሀገር ጥሎ የወጣ የለም ሁሉም ሀገራቸው ላይ ነበሩ ሁሉም የታሰሩት ባንድ ድምጽ ይታሰብ ሳይፈሩ ኑራቸው ያበራ ብርሃናቸው ያበራ ፍርድ ቤት ሲሄዱ አላሁ አክበር አላሁ አክበር አንተ የምትፈራው ማለት ነው አላሁ አክበር የምትፈራው አላሁ አክበር አላሁ አክበር እያሉ ነው እኛ ደግሞ ከውጭ ሆነን ድምጻችን ይሰማ
ድምጻችን ይስማ ዛሬ ፍርጥርጦ እናገራለሁ ድምጻችን ይስማ ሳውዲ አረቢያ ውስጥ መሪ እኔ ነበርኩ ይድምጻችን ይስማ ድብቅ መሪ እኔ ነበርኩ ብዙ ነገር እየሰራ ነው ብዙ ነገር ኢትዮጵያ ለውጥ እንዲመጣ ከቀሮ በፊት ከጆዋር አህመድ በፊት ከማንም በፊት የኢትዮጵያን መንግስት ማፍረስ ይጀምር ነው እኛ ድምጻችን ይስማ የሚለው ነው እኛ ድምጻችን ይስማ ያልን ሳንቲም እየለቀምን አድማ ያደረገን ባይኮት ያደረገን ባይኮት ያደረገን ሳንቲም እንኳን ሳይቀር እየለቀምን እቃ ሳይቀራን ከዛም ያልን ባይኮት ማድረግ ጀመረን እኛንን ለዚህ አበቃረ ኢትዮጵያ ግን ዘረኞች አይደለንም እኛ ዘረኞች አይደለንም አማራ ይሁን ክርስቲያን ይሁን ምን ማለለም እኛ አንተ ግን ቆሻሻ ነህ አንተ ግን ፈሪ በቋቋ ነህ ለክልክለ ነገር አሉ ዛሬ ትላንትና ዘበን ዶክተር ዘበነ ፖስት ስላደረኩ እኔ ፖስት ስላደረኩት ምን እንደምል ተብልኩት ማሩ በይ ሰማችሁ? እነ ዶክተር ዘበነ በአራጅ ሙስሊሞች ዘንድ የተከበሩ ናቸው በጣም የተከበሩ ናቸው በጣም የተወደዱ ናቸው ይታያችሁ ዘመድኩን እኔን እንኳን የሚከታተል ሰው ነው ያቀኛላ ተጽዕኖ ፈጣሪ መሆኔን ያቀኛላ ድምጼ እንደሚሰማ ያቀኛላ ሺዎች እንደሚከተሉኝ ያቀኛል ምን ማድረግ እንደምችል ጉልበተኛ ኃይለኛ መሆኔን ጉልበተኛ ኃይለኛ እንኳን በአላህ አዘ ወጀል በጀሊሉን እንጂ ሽጉጥ ምናም ታክ እንትን ብዬ አይደለም ያቀኛል በደንብ ዘመድኩን በደንብ ነው የሚያቀኝ ትላንትና የፖስትኳትን ፌስቡክ ፔጅ ላይ ተመልከቱ የፖስትኳትን ሳትቀር አናዶታል ይሄው አይመኒታ ፔጅ ላይ ሁመን ማሩ በይ አይመኒታ ፔጅ ላይ ይሄው ሰዓቱ ተመልከቱ የፖስትኳትን ስለዚህ ዶክተር ያዝ ይሄ ሙስሊምን የማይነካ ሙስሊምን የማይሳደብ አስተማሪ ነው ይሄን ፖስት ስላደረኩኝ ተቃጠለና ትላንትና ምን አለ ይሁን ስሙት የሚሉን ወራነ ጣሊያንስ በከሎ ለጥረት ሃለን ዴቪን የመንጫሰ ወይ ተማሩት ዴቪንስ ሁመን ማሩ በይክ ተናከከኩም ይሃለለት ሊን ተማሩት ያትይጣ ከመጁ في ከበጀ ሳል ቀበኒፍ አያችሁ አይ ዘመድኩን ዘመዲ አይገርማል በሉኝ በአላህ አረ ይገርማል በሉኝ ስለ እነሱ አስተማሪ መልካምነት ከተናገርን አይደለም ስለ ጀበሉ ይቅር አንናገርም ስለ እነሱ መልካም አስተማሪ እንኳን ከተናገርን ዘመድኩን ሸይጣን ኢብሊስ እንደሆነ የምታውቁት ስለ ዘመድኩ ስለ እነሱ አስተማሪ አንስቼ አስተማሪያቸው ይሄ ነው ጥሩ ነው እና በቃ እናመሰግናለን ዘበነ ዶክተር ዘበነ ሙስሊሞችን አትነካም እናመሰግናለን ብዬስ እየወላችሁ መጣና አሁንማ አለ አሁንማ እነ ዶክተር ዘበነ ባለ ሁለት ዶክተሬት እንደ ሰርቲፊኬት የለው እየተመሰገኑልኝ ነው በሙስሊሞች እየተመሰገኑልኝ ነው አቃጠለው አናደደው እኔ ምለው እኛ ሙስሊሞች ቆይ እኔ ክርስቲያኖች ነው ምጠይቆ እኛ ሙስሊሞች ግን የእናንተን መምህራን መልካም የሆኑትን ማመስገን ኃጢአት ነው ወይ ምስጋና በእናንተ ኃጢአት ነው እስኪ ንገሩኝ ኃጢአት ነው ወይ ምን አጠፋን ምን አደረግን እዴ እንዴት ታመሰግኑታላችሁ? ለምን ታመሰግኑታላችሁ? ለምን ተወደደ በእናንተ ቀናት? አረ ሼም ነው ዘመድኩን የምር በጣም ሼም ነው ወላሂ ሼም ነው እንዴ
ለምን ወደዳችሁት? አንተን ስላልወደደ አንተን እኮ ያልወደደህ እኮ ባለ ኢቪል አይዲያና ኢቪል ታውትና ኢቪል ስፒችና ኢቪል አክሽን ነው። ሰይጣናዊ አስተሳሰብ፣ ሰይጣናዊ ሐሳብ፣ ሰይጣናዊ ምክርና ሰይጣናዊ ምክር ስላለ ማለት ነው ሰዎችን ካውንስል የምታረጉት ዲቪሊክ የሆነ አይዲዮሎጂ ስለያስ ሰይጣናዊ የሆነ ሐሳብ ስለምትመክር አንደግፈም ለንደግፋንችን እንኳንኛ ሙስሊሞች አይደለንም ከኛ ከሙስሊሞች ውጪ ያሉትም እኮ ተከለኛ ኦርቶዶክሳውያን እኮ የተዋህዶ ልጆች አንተ ላይ ከተሉ ተነከከኩም ኒሃለለት በውስጥ መስመር ብዙ ልጆች ናቸው የሚያናግሩ አይወዱም አይፈልጉም ቆሻሻ አስተማሪ እንደውክ ያቃሉ ቆሻሻ መምህር እንደውክ ያቃሉ ቆሻሻ እንደውክ ጦርነት እንደምትሰብክ ሾው ላይ እንደምትቀና በመምህራኑ ሳይ እንደምትቀና አሁን ዶክተር ዘበነ ላይ አፍን ትከፍታለ እኮ ያ ነው አንደኛ በድመ ይበልጣል ሁለተኛ በለምድ ይበልጣል ሶስተኛ በውቀት ይበልጣል አራተኛ በስልጣን ይበልጣል በቤተክርስቲያን ስልጣን እኔ አረ በእናንተ ቤተክርስቲያን ማለት በስልጣን ይበልጣል ለምን ዶክተር ዘበነ ነው የምትናገረው ለምን ዘበነ የምትናገረው ኦሮሞ ስለሆነ አንተ ጥላቻ ሙስሊም ከሃይማኖት ሙስሊም ነው ከዘር ኦሮሞ ያንተ ጥላቻ ይሄ ነው ከሃይማኖትስ ሙስሊምን ትጠላለህ ከዘሩስ ደግሞ ኦሮሞን ትጠላለህ ትላንትና ምን አልክ በራስህ ጽሑፍ ላይ አማራ ተራህን ጠብቅ አሁን ተራው የኦሮሞ ነው ብለህኮ አንተ በአማራና በኦሮሞ መካከል ጦርነት ልታመጣ የምትፈልግ ግን አማራና ኦሮሞ አይጣላም ኦሮሞ አማራ መቼም ቀሮና ፋን ነው እድሜ ለእድሜ ያንሰራራሉ እንጂ መቼም ቢሆኑ ቀሮና ፋኖ አይጣላም መቼም ፖለቲካ ነው ያለው ይሄ ፖለቲካ ይፈታል የፖለቲካ ሰዎች የሚሰሩ ሴራና ድክመት ነው ምናልባት ቀሮ ሊሳሳት ይችላል ፋኖ ሊሳሳት ይችላል ግን መቼም ቀሮና ፋኖ አይወድቅም ሲጀመር አንተ ቀሮና ፋኖ አንተ ሽማግሌ ነህ ትልቅ ሰው ነህ አንተ ዮናስ ሙሉ ነህ ኮርዳዊት ምናምን ትባሉ ትልቅ ሰዎች ናችሁ ምን ታደርጋላችሁ ይህ ሲጀመር እናንተ እኮ ሰፈር ለሰፈር በድርጅት ምንድን ነው በህብረት አሶሲሽን ፈጥራችሁ ምናምን መሰራት ያለ ትልቅ ሰዎች ናችሁ ዮናስ ሙሉ ነህ ራሱ አንተ ዮኒ ማኛ የምትባሉ አንተ ቅጅቢ ዛሬ የዘመርኩን ቂጥ የምትልስ አንተ ቆሻሻ ቆሻሻ ልጅ ማለት ነው የዘመርኩ ቂጥ መላ ሲጀመርክ ፈሪ አንተ ጀግና ነህ እንዴ አንተ አዲስ አበባ ልጅ ነህ ወይ ወደ እስኪ ሪኩን አረፍ ላርጉ ነው ወደ ዮኒ ልጅ አንተ አዲስ አበባ ልጅ ነህ ወይ እኔ የአዲስ አበባ ልጅ እውነት ሶስ ይሳደብ አላውቅም የአዲስ አበባ ልጅ ይተርታል ይቀልዳል ይተርባል ያፌዛል ይለክፋል አለካከፉ ራሱ ሴትን ሲለክፍ ሄዶ ሲለክፋት አንዷን ሴት ራሱ ደችን አፍንጫ ጀርባ ነው እንዲህ ማቃት ምናምን እያለ ነው አለካከፉ ያምራል አሰዳደም አንተ እኮ ስትፈልግ እንደ ዝርጥርጥርጥርጥ አድርገህ ሴት ልጅን የምታሰብ ምስል ሊያን እንዴት እንዳሰለቀስካት ከዚህ በፊት እናቀሃለን ደምንባ ሴትን ደምንባ የምታለቅስ ሰውን ጀንጅነ ተነስተ ደምንባ ያስለቀስካት ሰውን በው እዴ ከዛ ደግሞ ማትሰድባቸው ወንዶች ወንድ ትሳድ ትልቅ ሰውነ እርሶ ትልቅ ሰው ነው ትሆን ይማኛ እርሶ እኮ 48 ነው የዘመድኩን እኮ ያኑት እኮ ከርሶ እኮ ያን ጠብቅም ይሆን ይማኛ ትልቅ ሰው ነው እንዴ ሞራል የለውም እንዴ ሁለት ልጅ አለዎት አንድ ትልቅ ሚስት አለዎት ከዚህ በፊት አግብተው ፈቷል እርሶ ይሆን ይማኛ እንዴ ይሆን ይማኛ እርሶ እንደዚህ ማረቆ ትክክል አይደለም ትክክል እየሰሩ አይደለም ይሆን ከርሶ የሚያምረው ምክር መምከር አቅጣጫ ማሳየት በቃ ይሄ ነው ከርሶ የሚያምረው ደግሞ ለኛ ለቀቆ ይሄ እኛ ልጆች እንጫወትበት እንዝናናበት የኛ ጊዜ ነው የርሶ እድሜ አለፈ በቃ እናንተ እድሜ እኮ የኮር የምናምን የድንጋይ ፈለጣ ምናምን የምትባሉ ሰዎች አለፈ እድሜዎቻችሁ አለፈ ስለዚህ ማቆት ይሁን ይማኛ ዝቅ ብሎ ታች የሪኩም ዘመደ ቂጣ ይላሱ እርሶ ትልቅ ሰው ነው እንዴ ቂጥ ከሚልሱ አይስክሬም አይልሱ አሜሪካ አይደል እንዴ ያሉት አሜሪካ አይደል ወይ ያሉት እርሶ አሜ በቃ እንደ ድሮ ይሄ ስታርባክስ ዋን እሷን ይላሱ ውስጡ ምን እንዳለ ፈጣሪ ብቻ ነው የሚያውቀው ምን እንደከተ ውሃ ይሁን አየር ይሁን ፈስ ይሁን ያለበት አናቀም እንዴ ምታረጋጋል በቃ እሱ ልጠጡ እርሶ እንጂ ከርሶ አያምርም ዝቅ ብሎ ታች እንደ ዘመድኩን አይነሰው ዘመድዬ ብሎ አያምርም ከርሶ ላይ ሀቅ የሚናገሩ ሰው ይመስሉ ነበር እርሶ እርሶም ይሳደባሉ ሁሉን ይናገራሉ እኔ አዋቂ ነኝ እኔ ሁሉ ቻይ ነኝ ይላሉ 24 ሰዓት ስራ አይሰሩም
እንዴ ለርሶ ጥሩ አይደለም እኮ እንዴ ነገ በኢንሹራንስ በመንግስት ድጎማ ከመኖሩ ህይወቱን ከመገፉ ከሆነ ሰርቶ ጥሮ ሀብታም ወጣት መቼም ሀብታም ወጣት አይደለም ትልቅ ሰው ነው ለልጆቹ ሀብትም ያወርሱ ለልጆቹ እንትን ቢያደርጉ ነው የሚሻለው እንጂ ጥሩ አይደለም እርሶ እንደዚህ አይጠበቅም ዮኒ ማኛ እውነት አቶ ዮኒ ማኛ ከርሶ ጸሎት ነው የምንጠብቀው ዱዓ ነው የምንጠብቀው ሀዬ ሀዬ ጀባብ ነው ዱዓ ሲያርጉልን ነው እርሶ የምናውቀው እንጂ ጥሩ አይደለም እና አይላሱ ዘመድኩን ፈርተው ዘመድኩን ብዙ ተከታይ ስላሉ ብዙ ተመልካች ስላሉ እርሶ ላይ ጉዳት ሊያመጡ ይችላሉ ብሎ አይፍሩ እርሶ ግሽጣራስ ዮኒ ግሽጣራስ አይፍሩ እስከ መቼ ይፈራሉ አይም ቦቅቦቁ እኔ አስጠነቀቆታለሁ ከዚህ በኋላ ሲላይ ዘመድኩን አንድ ቃል እናገራሉ ብሎ እኔ አልተወትም ቃል ለምድር ለሰማይ እኔ አልተወትም ነው ዮኒ ማለት እውነት ጋሽ ጋሽ አልተወትም እኔ ጋሽ የሙት አልተወትም አበዙት አሁን ዮኒ ማኛ እስከ መቼ እርሶ እንደዚህ ቅሌታም ይሆናሉ እስከ መቼ ይቀላሉ እስከ መቼ ሱሪዎት ላይ ይሸናሉ እርሶ እስከ መቼ እስከ መቼ አቃተን እኮ አሁን በቃ ሀፋዛና ፓምፐርስ ነው የምናደርጉለት በቃ ፓምፐርስ እናደርጉለታለን በቃ እርሶ እየሳቱ ነው እርጅናው ነው መሰለኝ ስኳር አለቦት መሰለኝ ደም ግፊት አለቦት መሰለኝ በቃ ብዙ ነገር ሀሳብ አለቦት መሰለኝ ትክክል እየሆነ አይደለም አንጎሎ ምርመራ ያስፈልጋል መታደስ አለቦት ታድሶ ያስፈልጎታል እርሶ እና ይመለሱ እንጂ አይንኩ ወይ ከዘመዱ ጋር ቂጥ አይላሱ ቂጥ መላስ ጥሩ አይደለም ቂጥ መላስ ጥሩ አይደለም ቂጥ አይላስ አንተ አትላስ ቂጥ የዘመድ ቂጥ አትላስ ጥሩ አይደለም ይነግርሃለሁ አንተ ሰውዬ ጥሩ አይደለም እኔ መከርኩ ዮኒ ማኛ ከዚህ በኋላ እርሶ እኔ ስኳር አለቦት ብዬ ነው ደም ግፊት አለቦት ብዬ ነው ኮሌስትሮል አለቦት ብዬ ነው አቃለሁ የግር መሸማቀቅም አለቦት የወገብ መላላትም አለቦት የአንገት መውለቅም ደርሶቦታል አቃለሁ የአይን መሸዋራርም አለቦት እርሶ ስለዚህ ከዚህ በኋላ የዚህ የዘመድኩን ጉዳይ ይከታተላሉ ቢሉ ውድ ከራሴ ነገርኩ እኔ መጨረሻ ነው ከእርሶ ጋር ጨርሻለሁ ወደ ዘመድኩን ልመለስ አንተ ቆሻሻ አንተ እበት አንተ ዘር የሌለ ዘር ማንዘር መቼም ልጆች አድጎ ሰው ማይሆኑ እኔ እንጃ አንተ ወል አንተ እባብ ስለምትሆን ልጆች ራሱ እኔ እንጃ አይመስልኝ እና ዘመድዬ አህመድን ጀበል አልፋታም ብሎት ይኸው ይሁት እንግዲህ አልፋታም ብሎት ይኸው ምሎ ሁመኒ ማሩ በይክ ተነከኬ ኩምኒ ሀ ስሙት ሌንጭ ማሩት ያትጅቻ ገመቹ ፊ ከበጀሳ ቀበን ይፍሰል በእኛ ገንዘብ ይላል ዘመድኩን እኔ እኮ ዘመድኩን መንጫሰል እባካችሁ ስልክ የለኝም ስልክ ግዙልኝ ቤት የለኝም ቤት ግዙልኝ ላፕቶፕ የለኝም ላፕቶፕ ግዙልኝ ፑታንት የለኝም ፓንት ግዙልኝ በተለይ ቀይ ፓንት ቢሆን ደስ ይለኛል ለምንድን ነው ሲባል በቃ እዛ ጀርመን ውሻ አለ ቀይ ፓንት ሲያይ ብሎ ስለሚጮህ እንዲጮህ እፈልጋለሁ እኔን ሲያይ ብሎ ማለት ነው የለመነ ለማኝ የለማኝ ልጅ አንተ ቤጋርስ የሚገርማችሁ የሚገርማችሁ ወራነ ጣሊያንስ በከሎ ለጥረት ሐለ እንዴ ለምኖ ሁለት ስልክ ሁለት ላፕቶፕ ያስገዛ ቆሻሻ ሰውዬ ዋይፋይ እንኳን የሌለው በእኛ ብር ተምሮ በእኛ ሰልጥኖ በእኛ እንደዚህ አድርጎ አረ ዘበነ ከሰው ብር ወስዶ ያቅም በአስራት ብርም ራሱን አስተዳድሯል ፔንቴ ፓስተር መሰለ እንዴ ዘበነ አሁን የተማረ እኮ ነው ዶክተር ዘበነ የተማረ ምሁር እኮ ነው አይደለም ቃሉ ማለት ነው ላቡን እንደዚህ አድርጎ እንዲህ አፈር ላይ እንዲህ ቢዘራው ወይስ እንዴ ወይ ገብስ ወይ በቆሎ ነው የሚሆነው እንዲህ ላቡን ዶክተር ዘበነ ላቡን እንደዚህ አድርጎ መሬት ላይ እንደዚህ ቢረጭ ወይ በቆሎ ወይ ገብስ ወይስ እንዴ ይሆነ ቶ ምላሴ ላይ በእውነት አንተ ግን ቆሻሻ አንተ ራስህ መሬት ውስጥ ብትገባ አንተ መሬት ውስጥ ብትቀበር ማለት ነው ትል አንተን አይበላህም ትል አንተን ይጸየፋል ትል እንኳን አንተን አይበላህም
አይበላም አንተ you are such goddamn bullshit ኩስለውክ ማለት እኔ አክልነ ዘመድ ኩልሪኩም ዘመድ ዘመድ ይሄ እኔ አክልነ አንተ ሸታ ታወራዳ ሌባ መጣላህኑ ደሞ ይው ዩት እኔ ትላንትና ዶክተር ዘበነን ስላደነኩት ስለወደድኩት ወይ ተማሩት ማለት ነው ስለወደድኩት ስላከበርኩት እንዴት በሙስሊሞች ይወደዳል ሊንጨማሩት ያቲ ነገ ሰለመ በላ ዘበነ ሰለመ ኢንሻአላህ ይሰልማል ዘበነ ባንተ ስድብ ዘበነዬ ኢንሻአ ዶክተር ዘበነ ኢንሻአላህ በሉ ሰልሙ እኔ ዶክተር ዘበነ የድሮ ቄስ የሆኑ ሼኪ የድሮ ጠጪ የሆኑ አጠጪ የድሮ ውሸት ተናጋሪ የሆኑ እውነት ተናጋሪ የድሮ መሐይም የሆኑ ስልጡን የድሮ ገዳይ የሆኑ ተገዳይ የሚል ኡስታዝ እንደሚሆን ተስፋ አድርጋለሁ ኢንሻአላህ ደሞ ኡስታዝ ይሆናል አይኔ ያየ አይኔ ያየ የቂጥን ጸጉር እየረገፈ ዶክተር ዘበነ ሙስሊም ነው ወዳል ከምጣላህም ዶክተር ዘበነ ሙስሊም ይሆነ አካሂዱ እንደዛ ነው እዩት ወራነ ጣሊያንስ በከሎለን ረት ሃለን ዴቪን መንጫስ ወይ ተማሩት ዴቪ አንስ ሁመን ማሩ በይ ከነከከ ኩምኒ ሃለ ሊን ተማሩት ዲጫ ገመጁ ፊ ከበጀሳኒ ከበንፍሰይ እስላሞችን አይናገርም አያችሁ صلى الله على محمد نبي صلى الله على محمد نبي امي غرمى تشكرو مسلمين عين ناغرم قال بقال يصافكواتن قال بقال يصافكواتن قال بقال يصافكواتن امتتو مسلمين عين ناغرم زمدكو زبنا مسلمين عين ناغرم اي منيتا اندزي يالنو يادنكو نو امسغنالي بطام دكتور ريكو زمدا بطام نو ارغي ما امسغني بطام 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 በነገራችን ላይ ዩቲዩብ ቻናል አለኝ አዲስ ያሰደኩት ነው ይሄን ዩቲዩብ ቻናል የምጠቀመው ለዘመድኩን ሌላ ነገር አለ ዘመድኩን አታክ ለማድረግ እሱ ሪ አታክ ለማድረግ እሱ አታክ እንደሚያደርገኝ ለኔም ደግሞ መልስ ግብረ መልስ መስሱ መስተላልብኝ ያርኩን አይመኒታ ብላችሁ ብትገቡ ዩቲዩብ ላይ ታገኙኛለች አይመኒታ ብላችሁ ግቡ ጽፋችሁ አይመኒታ ብላችሁ ጻፉና ግቡ ታገኙኛለች እንግዲህ ዘመድኩን በሙስሊሞች ላይ ጦርነት እየከፈተ ሙስሊሞች ምን ይያለ እንዳለ ታቃላችሁ ኡስታዞቻችንን ለመግደል ይሄው ሰራዊት ወራነ ጣሊያንስ በከሎለን ረታለን ዴቪን መንጫሰ ወይ ተመረታ ዴቪንስ የጠመደው ሙስሊም ይለው አንድ ሙስሊም ስለመረታ ቢጠመደ ማንም ይለው ዘመድኩን መረታ ብን ስለሚፈራው እንደሱ ዋልጌ ስለሆነ ልክ ልኩን ተናግሮ ወንበሩን እንደሚያሳጣው አቀረ ዘበነ ግን ጫዋ ነው ዘበነ ይበሰለ የሰከነ ማቹር ዌል ማቹር ዲዮነ ሰው ነው ሚገርማቹ ዌል ማቹር ዲዮነ ሰው ነው ያ ግን ሙስሊም እኛ ሙስሊም አይደለም ስለ ኢሳ የማያቆን የማይመለከተውን መጽሐፍ ቅዱስ ሲፈልግ ማን ነው ይሄ አሁን ያሉ አስተማሪ ሚገርማችሁ ነገር ሲፈልግ መጽሐፍ ቅዱስ ላይ ወይ ተማሩት ዴቪ አንስ በር የማርያም ማህፀን ነው ተነከከኩም ኒሃ ግርግዳ ሙሴ ነው ትጅጫ ገመጁ ፊ ከበይ ቁልፍ ቀበኒፍሰል ነብዩ ኤልያስ ነው የሚል በአሊጎሪዝም በተረትና ምሳሌ መጽሐፍ ቅዱስን እንደ ሰፈር ህልም የሚፈታ ሰው እኮ ነው ስለ ኢሳ ስለ መጽሐፍ ቅዱስና ስለ ቁርአን ስለ ኮምፓራቲቭ ሪሊጅን መናገር እንኳን ስለኛ ስለ ሙስሊም ቁርአን ይቀርና ይናገር ይቀርና ስለ መጽሐፍ ቅዱስ እንኳን በመጽሐፍ ቅዱስ ምሁራኖች ሲመዘን በቲዮሎጂያንስ ሲመዘን ትምህርቱ የውሸት ፋላሲ እግዚአብሔር ያልተናገረውን እግዚአብሔር ሊያስተላልፍ የፈለገውን መልእክት ያለያዘ እሱ አንደርስታንድ ያላደረገው ያልገባው በራሱ ስሜት በራሱ መረዳት መጽሐፍ ቅዱስን የሚፈታ ሰው ነው
ይሄን ሰው ነው እንግዲህ ዘበነ የሚያክል ዶክተር ዘበነ የሚያክል ዶክተር ዘበነን የሚያክል የመጽሐፍ ቅዱስ ምሁር ዘበነን የሚያክል ዶክተሬቱን ይሰራው በ አይ ቲንክ በ ኦልድ ቴስታመንት ላይ መስለኝ በብሉክ ኪዳን ላይ ነው አብዛኛው ይሰራው የመጨረሻውን PhD በዛ ይሰራ ሶዬ መጽሐፍ ቅዱስን በደንብ ጠንቅቆ የሚያውቅ ግሪክን አርማይክስና ሂብሩን በደንብ ያጠና ሶዬ ማህይም አድርጎት ምረታብ ደሞ ጠላ የጠጣ ጠጅ የጠጣ ሲፈልግ ጂንስ የለበሰ ሲፈልግ ጸጉሩን ፍሪዝ አድርጎ ሲፈልግ ጥቁር መነጽር ለብሶ ገርግዶልህ ጥቁር መነጽር እንደዚህ ገረግድልህና ሚገርመው እኮ ሚገርም አስተባሪ ሆኖ ባቃጭ እንዲህ ገርግዶልህ ፎቶ ይነሳል ብሎ እንዴ ብሎ ይነሳል በቃ ቫንዳም ይሁን ሽዋዚንገር ይሁን ሳናውቅ ማለት ነው ሽዋዚንገር ይሁን ማን ይሁን ሳናውቅ ማለት ነው እና ምረታብን ያመሰግናል ዘበው ራሱን እንኳን እንዴት እንደሚያፈርስ ዘበነ በሷፍ የሚጠራሱ አይደለም ዘበነ በጣም የተከበረ ትልቅ ሰው ነው ደሞ በቅርቡ ሙስሊም እንደሚሆን ተስፋ አለኝ በቅርቡ ዋና ጣሊያንስ በከሉ ለጥረት ሃላን ዴቪን የመንጫሰ ወይ ተማሩት ዴቪ አንስ ሁመን ማሩ በይክ ከነከከኩም ንሃለት ሊንጭ ማሩት ትጅቻ ገመጩ ፊ ከበጀሳል ቀበንፍሰል እህን ያክል የቆሸሸ ሰው ነው ዘመድኩን ማለት በሙስሊም በክርስቲያን ላይ ጦርነት እያወጀ ያለ ሰው ነው ተበልከቱ ወራነ ጣሊያንስ በከሉ ለጥረት ሃላን ዴቪን የመንጫሰ ወይ ተማሩት ዴቪ አንስ ሁመን ማሩ በይ አያብረም አንዲ ሃይማኖት አስተማሪ እግዚአብሔር አብ አባት ነኝ እናንተ ደግሞ ልጆቼ ናችሁ ይያለ የእግዚአብሔር ህዝብ የእግዚአብሔር ልጆች የክርስቶስ ወንድሞች የሐዋርያቶቹ ወገኖች ብሎ መስበክና ማስተማር ሲገባ የከሌ ጀነራል ልጆች የከሌ ልጆች የፋጡማ ሮባ ልጆች የኃይሌ ገብረስላሴ ልጆች የቀነኒሳ በቀለ ልጆች የቱላ ጉላ ልጆች እየሞታችሁ ነው የሚል ቆሻሻ መምህር እኔ አይቼ ሰምቼ አይቼ ማለቅ ይሄ በጣም ሞት ነው ውርደት ነው ለክርስቲያን ሞት ነው ለክርስቲያን ውርደት ነው በእውነት ነው ምላችሁ ወይ ተማሩት ሞት ነው አንድ መምህር አንድ የክርስቲያን መምህር ማስተማር ያለበት ከዘር እንዲወጡ ከዘረኝነት እንዲወጡ ዘር መቁጠርን እንዲያቆሙ ነው እንጂ ዘር የቆጠሩ እንዲኖሩ ዘረኛ እንዲሆኑ በዘር ሰበብ ጦርነት እንደታወጀባቸው እነሱ ደግሞ በዘር ጦርነት እንዲያውጁ በዘር ሰውን እንዲገድሉ በዘር ይሄ ካንዲ ኦርቶዶክስ መምህር አይተማ ሲጀመርሱ የኦርቶዶክስ መምህር ማለት ስሙት ወራነ ጣሊያንስ በከሉ ለጥረት ሃላን ዴቪን የመንጫሰ ወይ ተማሩት ዴቪ አንስ ሁመን ማሩ በይ ከነከከኩም ንሃለት ሊንጭ ማሩት ትጅቻ ገመጩ ፊ ከበጀሳል ቀበንፍሰል ታረዱ ይላል ማን ያረደው ሙስሊም ክርስቲያን አርዷል ገሏል ሙስሊም አልሞተም ወይ ምን ነው ሙስሊሞቹ ሲሞት መልስ አልተናገርም ምን ነው ለሙስሊሞች የእውነት ኢትዮጵያዊ ቢሆን ለኢትዮጵያ የሚጮህ ትክክለኛ ሰው ቢሆን ሙስሊሞች እየሞቱ ነው ኢትዮጵያኖች እየሞቱ ነው ክርስቲያኖች እየሞቱ ነው ብሎ በአንድ ዜማ በአንድ ድምፅ ለምን አይናገርም ግን እንደዛ አይደለም አላማው ክርስቲያን ሰበብ አድርጎ እስልምናን መጥላት ነው እስልምናን ይጠላል ዘመድኩን ሙስሊምን ይጠላል ለጉድ ነው የሚጠላው የአብይን መንግስት የሚጠላው ለምንድን ነው ለሙስሊሞች ዘመን ስላመጣ ነው ሙስሊሞችን ከፍ ስላደረገ ነው በመጅሊስ ማለት ነው ሌላ ችግሮች ቢኖሩም ማለት ነው
ዛሬ ላይ ግን በሙስሊሞች ላይ ደባ በመስራት ሙስሊሞች ትምርት ቤቶቻቸው መስጊዶቻቸው ቀድሞ ሲቃጠል የሞጣን ታስተውሳላችሁ ሞጣን እንደዛ አቃጥለው ሞጣን እንደዛ አድርገው አልበቃ ሲላቸው ሙስሊም አልሞት ሲላቸው ብር እየተዋጣ መስጊድ ሊሰራ እንደምችል ሲገባቸው ምን አደረጉ በብር የማይተካው ብር አዋጥን የጎፈንድሚ ከፍተን የማንተካቸውን ብርቅዬ ኡስታዞቻችንን ብርቅዬ ዑለማዎቻችንን መግደል ጀመሩ ለምንድ ነው መስጂድ ይተካላ ማንማሩ በይ የፈረሰ ንግድ ይተካላ የሰረቁብን ጫማ እንተካልና የገደሉብን ኡስታዞቻችንን ግን አንተካም አንተካቸውም አንድ ኡስታዝ ከሚሞት 2000 መመም ይሞት ይሻላል እኔንም ጨምሮ አንድ ኡስታዝ ከሚሞት አንድ ሙአዚን ከሚሞት እነሱ ግን እንደዛን ያደረጉብን አሻጥሩ እንደዛ ነው ዞሮ ዞሮ አሁንም ሪኩም ዘመዳ ዞሮ ዞሮ ምን እንደሚያደርግ ተካላችሁ አህመድ ዲን ጀበል እንዲገደል ነው የሚፈልገው አህመድ ዲን ጀበል ላይ ጦርነት ነው ያወጀው አህመድ ዲን ጀበል እንዲሞትብን ነው የሚፈልገው አውራችን አይናችን ቀኝጃችን እግራችን አፋችን ምላሳችን ስለ አጼዎቹ ስለ ኢትዮጵያ ታሪክ ስለ ሙስሊም ሪቮሉሽን ስለ አህመድ ግራኝ ስለ አህመድ አልጋዚ ስለ ሐረር ኡስታዞች ስለ ሐረር ሱልጣኔት ስለ ሽዋ ሱልጣኔት አርጎ ያስተማረ ሰው ነው መጽሐፈ ነገስትን የተረት መጽሐፍ እንደሆነ የውሸት እንደሆነ የኢትዮጵያ ታሪክ የሚጀምረው በመጽሐፈ ነገስት አማካኝነት በመጽሐፍ ቅዱስ እንዳልሆነ ስለ አስተማረ ሐቁን ስለ ተናገረ የኢትዮጵያ እድሜ የዛሬ 3000 ዓመት እንዳልሆነ ከዛ በፊት ጀምሮ ኢትዮጵያ በኑቢያ አማካኝነት ከግብጽ ከሱዳን ከተለያዩ ሀገራት ከተለያዩ ነገዶች ጋር በባበል መንደብ በዚህ በሶሪያ በሳዑዲ አረቢያ በየመን ኢትዮጵያ ግንኙነት ታሪክ የነበረች የሰለጠነች ቅድምት ሀገር መሆኗ የክርስቲያን ደሴት ብቻ አለመሆኗ ሳባ የምትባል ያልተፈጠረች ማግዳ የምትባል ኢየሩሳሌም ሄዳ ከንጉሥ ሰለሞን ጸንሳ ታቦት ተሰርቆ እሷ መጣ ልጁ አይዶ ታቦት ሰርቆ መጡ ጽዮን ላይ ጽዮን ታቦት ተብሎ አክሱም ላይ መስጂድ እንዳይሰራ በውሸት ታሪክ ላይ አክሱም ላይ መስጂድ እንዳይሰራ ከሎለን ረት ሐለ እንዴ መስጂድ እንዳይቋቋም ጽዮን ታቦት አለ ስለዚህ መስጂድ ማሰራት አይችልም ተብሎ ሙስሊሙ ሲሰደዱ ለዛ አፍ ስለሆነ ሐቁን ስለተናገረ የኢትዮጵያን ታሪክ በትክክል ስለአስተነተነ ሚኒሊክ የሚባለው እብን አልመሊክ ወይንም እብን አልሐኪም መሆኑ ትክክል እንደሆነ ንጉስ ሰለሞን ሱለይማን አለይሂ ሰላም ሙስሊም የነበረ ንጉስ አይሁዳዊ ሙስሊም የነበረ ንጉስ እንጂ ክርስቲያን ያልሆነ ክርስቲያን የብሉይ ኪዳን ክርስትና ወደ ኢትዮጵያ በእነዚያ አማካኝነት የገባው የኢትዮጵያ ነገዶች በዚያ አማካኝነት ነው ነገደ ካም ነገደ ምናምን ይያሉ የውሸት ታሪክ የውሸት ትርክ የማናቆን የአክሱም መንግስት ባልተመሰረተበት ወቅት የአክሱም መንግስት ባልተመሰረተበት ዘመን ላይ አክሱም ተነስቶ ንግስት ሳባ እስራኤልዳ መጣ የሚል የውሸት ትርክ በአቶ ታዬ አማካኝነት የተጻፈውን የታሪክ የውሸት ታሪክ ምስቅልቅሉን ያወጣ ሐቁን የገለጠ ምሁር ስለሆነ እኮ ሐቁን ያወጣ ምሁር ስለሆነ ነው ምክንያቱም ሱለይማን አለይሂ ሰላም ወይ ንጉስ ሰለሞን የነበረበት ዘመን እና አክሱም የተመሰረተበት በመካከላቸው የ880 ዓመት ልዩነት አለ ቢቀር እንኳን አዳም የግዕዝ ቋንቋ ነው ሲናገር የነበረው ተብሎ እንኳን የውሸት ትርክ በአገራችን ላይ መጥቶ ይህን ሁሉ ሀቅ ለሙስሊሞች የጠበቃ ሆኖ ሀቅ ያወራው አህመድ ዲን ጀበል ነው ስለዚህ ይህን ኡስታዛችን የአይናችን ብሌን ነው ልባችን ነው ትርታችን ነው استنفاساتنا
እስትንፋሳችን ነው፣ ቀኝ እጃችን ነው። አህመዲን ጀበል ቀኝ እጃችን ነው። ምንም ልታረጉት አትችሉም፣ ምንም ልታረጉት አትችሉም። ምንም ማድረግ አይቻልም። ቅጣት አህመዲን ጀበል። ብዙ ትናንሽ ጀበሎች አሉ። አንዱ እኔ ነኝ። ትንሹ ጀበሉ እኔ ነኝ። እንደ እኔ ብቻ አይደለም፣ ሺህ ሲባዛ ሺህ ጀበሎች አሉ። የሚገርምህ ሺህ ሲባዛ ሺህ ሺህ ሲባዛ ሺህ አለን። ስሙ ወራነ ጣሊያንስ በከሎ ለረት ሀ ኢትዮጵያን የመሰረተው ጀነራሎች ናቸው። ኢትዮጵያ የተመሰረተችው በጀነራል ነው። ኢትዮጵያ የተመሰረተችው በወታደር ነው። ከኩኒ ሀለ ሊን ተመልከቱ። ገመቱ ፊ ከበጀ ሳል ቀበኒፍሰል ወላችሁ ፌንት ሲነክል ፌንት ሲነክል ኤዮሪኩም ፌንት ሲነክል ተመልከቱት። ላሳያችሁ ወራነ ጣለ አልቻለም። በከሎ ለረት ሃለ እንደብኒ አልቻለም። ወይ ተማሩት ዲዲ ይወልስ ፌንት ሲነክል ማሩ በይ ፌንት ሲነክል አልቻለም አልቻለም። አማተበ ሊሞት ነበር ዛሬ። ሪኩም ዘመዳ ዘመድኩን ሊሞት ነበረ ዛሬ። ይኸው ውሃውን ግጥም አድርጎ አልቻለም። ይኸው ዘመድኩን ሞቶ ነበር። ተመልከቱ፣ ስለ ጀበሎ ሲያወራ ተመልከቱ። ይኸው ሞቶ ነበረ ዛሬ። ተመልከቱት፣ አልቻለም። ይደግምላችኋለሁ አልቻለም። ዛሬ ሞቶ ነበር። ሸይጣን እንዳለበት ይሁ፣ ሸይጣን እንዳለበት ይሁ። ሸይጣን ያለበት ሰው ነው። ይሁ ሲያጓራ ገመቹ ፊ ከበጀ ሳኒ ይሁ ሲያጓራ ይሁ ይሁ ሲያጓራ ወራነ ጣሊያንስ በከሎ ለረት ሃለ እንደብኒ መንጫሰ እዩት ሞቶ ነበር ይሶየ ማሩት ዲቢአንስ ወመን ማሩ በይ ቤንት ፊ ቀረቲ ቱካንጃላተኒ ያጋራሱ ዱኪ ዲአፋብደተኒ ሞቶ ነበር እዩት ቤንት ፊ ቀረቲ ቱካንጃላተኒ ሸይጣን አለበት፣ ጅኒ አለበት፣ ቅራ ያስፈልገዋል። ሸይጣን አለበት። ከዛም እንደሚል ይሁ ወራነ ጣሊያንስ በከሎ ለረት ሃለ እንደብኒ መንጫሰ ወይ ተማሩት ዲቢአንስ ሁመን ማሩ በይ ከነከኬኩም ሃለለት ሊንጨማሩት ትጅቻ ገመቹ ፊ ከበጀ ሳኒ ቀበኒፍሰል ያጋራሱ ዱኪ ቢአፋብደተኒ ቦታብደተኒ ያጋራሱ ዱኪ ቢአፋብደተኒ ቦታብደተኒ ቦታብደተኒ ወራነ ጣሊያንስ በከሎ ለረት ሃለ እንደብኒ መንጫሰ ወይ ተማሩት ዲቢአንስ ሁመን ማሩ በይ ቤንት ፊ ቀረቲ ቱካንጃላተኒ ያጋራሱ ዱኪ ቢአፋብደተኒ ቦታብደተኒ ቦታብደተኒ ቤንት ፊ ቀረቲ ቱካንጃላተኒ ያጋራሱ ዱኪ ቢአፋብደተኒ ቦታብደተኒ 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 ያጋራሱ ዱኪ ቢአፋብደተኒ ቦታብደተኒ ቦታብደተኒ ወራነ ጣሊያንስ በከሎ ለረት ሃለ እንደብኒ አያቹ
አስተማሪ የኦርቶዶክስ አስተማሪዎችን ፍቅር የሚሰብኩትን ገደል ይግባ የሚል ሰው ነው። ገደል ይግቡ። እንዴት እንዴት ገደል ይግቡ ትላለህ? ትልቅ ሰው አይደለም? ትልቅ ሰው አይደለም ወይ? እንዴት ገደል ይግቡ ትላለህ? አያሳፍርም ወይ? ይሄ ነው ወይ መምህራችሁ? ክርስቲያኖች ንገሩን እስኪ፣ ገደል ግቡ የእናንተን አስተማሪ ብሎ የሚሳደብ ነው ወይ? የአይን ብሌናችን ነው የምትሉት መምህራችሁ? አስተማሪዎቻችሁን ገደል ግቡ የሚል ነው? ይሄ ነው የእናንተ አስተማሪ? ይሄ ነው ወራነ ጣሊያንስ በከሎለን ረት ሃለ እንዴብን መንጫስ ወይ ተማሩት ዴብአንስ ሁመን ማሩ በይክ ተነከከኩም ኒሃጠለ ሊን ተማሩት ያትጅቻ ገመጁ ፊ ከበጀ ሳልፍ ቀበንፍሰል ወራነ ጣሊያንስ በከሎለን ረት ሃለ እንዴብን መንጫሰ ወይ ተማሩት ዴብአንስ ሁመን ማሩ በይ እኔ ምለው ዘመድኩን የመን ነው ያለው ሶሪያ ነው ያለው? ስለ ሶሪያ ነው የሚያወራው ወይስ ስለ የመን ነው? ነደዱ ቤተ ክርስቲያን ፈረሰ፣ ቤቶች እኔ ግራ ገባን እኮ ዘመድኩን የት ነው የሚኖረው? ሶሪያ ነው? የመን ነው? የት ነው? ፍልስጤን ነው? ስለማን ነው የሚያወራው? ኢትዮጵያ ውስጥ ነው እዴ? ኢትዮጵያ ውስጥ ነው ወይ? ኢትዮጵያ ውስጥ ከሆነ አስተማሪዎቻችን ናቸው እየሞቱ ያሉት። አሁን አስተማሪዎቻችን ነው የፖለቲካ ችግር። ኢትዮጵያ የሃይማኖት ችግር አይደለም፣ የሃይማኖት ግጭት አለም ያለው። ስለ ፖለቲካ ችግር ነው ያለው። ስለማን ነው የሚያወራው? ዘመድኩን ምንድና? ማን ነው ሙስሊም? የትኛው ሙስሊም ድርጅት ነው ቤተ ክርስቲያንን ወስዶ ክርስቲያንን ያቃጠለው? እዴ እኮ የፖለቲካ ችግር ነው፣ የሃይማኖት ችግር የለም። የትኛው የሙስሊም መምህር ነው የክርስቲያን መሞትን የደገፈው? የትኛው ሙስሊም ፔጅ ነው እናንተ እንድትገደሉ የስም ዝርዝር የሰጠ ነው? የትኛው ሲጀመር ከዛሬ 3 ዓመት የተገደሉትን ከዛሬ 3 ዓመት የሞቱትን ከዛሬ 3 ዓመት የታመሙትን እያመጣችሁ ይኸው ሞታችሁ ይኸው እያላችሁ የውሸት ዜና የውሸት ሁክስ የሆነ ዜና እያቀረባችሁ የተዋረዳችሁት እናንተ ያፈራችሁት እናንተ እንጂ እኛ አይደለም። እኛ ግን አስተማሪዎቻችን ቤታቸው ላይ አይደለም፣ ቤተ እምነታቸው ቤታቸው አይደለም፣ የፈጣሪ ቤት በሆነው የአላህ ቤት በሆነው መስጂድ ስር እኮ ነው አልማችሁ እየገደላችሁ ያላችሁት፣ አልማችሁ እያጠፋችሁ ያላችሁት። ለምን? የሙስሊምን ስረ መሰረት ማጥፋት ስለምፈልጉ። ግን አይሳካም። ዴቢአንስ ሁመን ማሩ በይክ ተነከኬኩም ኒሃለ ኢትዮጵያ ትነሳለች የሚለው የትኛው ኢትዮጵያ እንደሆነ ታውቃላችሁ? ሙስሊም የሌለባት፣ ሙስሊም ተገዢ የሚሆንበት፣ ሙስሊም እስላም ቁስላም የሚባልበት፣ ሙስሊም ፈሪ የሚሆንበት፣ ሙስሊም የማይነግድበት፣ ኢኮኖሚካሊ ድሃ የሚሆንበት፣ ሶሻሊ ሞራሉ የሚወድቅበት፣ ኤዱኬሽናሊ በእውቀት ዝቅ የሚልበት፣ ወይ ተማሩት ዴቢአንስ ፕሮፌሽናሊ ምንም ሙያ የሌለው፣ ጂኦግራፊካሊ ቦታ መሬት ይዞታ የሌለው፣ እቺን ኢትዮጵያ ነው የሚፈልገው። ዘመድኩን እቺን ኢትዮጵያ ነው የሚፈልገው። ግን አይሳካም፣ አይሳካም። ኢትዮጵያን ያሳደግናት በጋራ ነው። ኢትዮጵያን ያሳደግናት በጋራ ነው። ክርስቲያኑም በአቅሙ ማሳድጓታል፣ ሙስሊሙም ማሳድጓታል። በጋራ ነው ያቺን ሀገር ያሳደግናት፣ በጋራ ነው የገነባናት። ክርስቲያን ቀድሞ አልገነባትም። ክርስቲያን ቀድሞ አይደለም ይኖርባት። ክርስቲያን ቀድሞ አይደለም ኢትዮጵያን ከፍ ያደረገው።
ሁላችንም አሻራ አለብን ሁላችንም አሻራ አለን ሁላችንም ፊንገር ፕሪንት አለን በእያንዳንዱ ሂስትሪ ነገር ግን እናንተ አንተና ዘመድኩና አንተ የተጣመመ ባይንድ ያርገ ሂስትሪ ነው በኢትዮጵያ መፈጻም ፈልጉት ያ የለም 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 ኢትዮጵያን እንደፈለካት አንተ በመሰረት በተረትና ተረት አንተ በጻፍከው በጨለማ ዘመን በሚባለው ወቅት በተጻፈው መጽሐፈ ነገስት አማካኝነት የኢትዮጵያን ታሪክ መስራች አትሆንም የኢትዮጵያን ታሪክ ምስረታ ላንተ አሳልፈን አንሰጥም the foundation of starting history or the beginning history of Ethiopian foundation በአንተ ተረት ላይ አይመሰረትም አበደን አይመሰረትም በትክክለኛው አረቦቹ በጻፉት ፈረንጆቹም በጻፉት በትክክለኛው ያጥንት የድንጋይ ምርምር በተውፊት እንዴብኔ መንጫሰ አፈታሪኮች ምርምር የስዕል ይቅርጻቅርጽ የግድግዳ ስዕሎች ምርምር እነዚህ መሰረት ያደረገ እነዚህን መሰረት ያደረገ ላይ ይመሰረታል እንዴ ኢትዮጵያ ውስጥ እኮ ሁለት ገዳዳ ታሪክ ነው ያለው አንደኛው በዚህ በኩል የኢትዮጵያ 3000 ዓመት ነው ሳባ ሄዳ ዲቃላ ይዛ መጣ ኢትዮጵያ ላይ ንጉስ አረገችው ምናምን የሚል ገዳዳ ታሪክ አለ በዚህ ደግሞ በኦሞ በአዋሽ በኩል ደግሞ በኮንታሬ በአዋሽ ኮንታሬ በኩል ደግሞ